የፓርቲው የህዝብና ዓለም አቀፍ ግንኙነት ኃላፊ ዶክተር ቢቄል አሁሪሳ የጉባኤውን መጠናቀቅ አስመልክተው በሰጡት መግለጫ ጉባኤው ባለፉት አራት አመታት የተመዘገቡት ለውጦችና የተከሰቱ ወጣ ወረዶችን አልፎ የተካሄደ ታሪካዊ ጉባኤ መሆኑን ተናግረዋል ጉባኤው በሀገራዊ ዋና ዋና አጀንዳዎች ላይ መምከሩን ያነሱት ኃላፊው በተለይም ከሀገራዊ ለውጥ ወዲህ የተመዘገቡ ውጤቶችንና የታዩ ክፍተቶችን በመገምገም ለውጡን አጠናክሮ ለመቀጠልና የህዝቡን ጥያቄዎች ለመመለስ በትኩረት ለመስራት ወስኗል ብለዋል በአስተሳሰብ ና በአደረጃጀት የኢትዮጵያንና የ የህዝቡን ፍላጎት የሚመልስ ፓርቲ መገንባት ላይም ትኩረት አድርጎ መምከሩን ተናግረዋል ለዚህም የሚያግዙ የፓርቲውን ፕሮግራም ና ህገ ደንብ በዝርዝር ከመከረባቸው በኋላ ማጽደቁንም ተናግረዋል በሀገራዊ ለውጡ የተጀመረውን የዲሞክራሲ ስርአት ማስፋት የህዝቡን ችግሮች መቅረፍ የዲፕሎማሲ ስራዎችን በመለወጥ የኢትዮጵያን ክብርና ጥቅም በተግባር የሚያስጠብቅ መንገድ ላይ ጠንካራ ዲፕሎማሲ ስራዎችን መስራት እንደሚጠበቅ ጉባኤው አቅጣጫ አስቀምጧል ና ያሉት ባለፉት አራት አመታት የታዩ የለውጭ ላንጭሎችን በተግባር ተጠናክረው እንዲቀጥሉ ውሳኔ መተላለፉን በ ማንሳት አመራሩ በቁርጠኝነት እንዲሰራ ያስተሳሰብና የተግባር አንድነት እንዲፈጥርም አቅጣጫ መቀመጡን አንስተዋል የፓርቲውን ፕሮግራም የፓርቲውን ህገ ደንብ የማጽደቅ እና ሌሎች አሰራሮችን የመዘርጋት እና ፓርቲውን ሊመሩ የሚችሉ ጠንካራ አመራሮችን ደግሞ የመምረጥ ስራ አላማው አድርጎ ነው የጀመረው ማለት ነው ከዚህ አንጻር ሁሉንም አላማዎቹን በስኬት አጠናቋል ማለት ይቻላል በተለይ ባለፉት የሪፎርም አመታት የተከናወኑ ስራዎችን አስመልክቶ በጠበቅ ያለ እና ጥልቀት ያለው ሰፊ ውይይት ሲያካሄድ ቆይቶ በዋና ዋና ጉዳዮች ላይ ውሳኔ ወስኗል አቅጣጫዎችንም አስቀምጧል ማለት ነው ከዚህ አንጻር የተጀመረውን ሀገራዊ ለውጥ በተለይ የዲሞክራሲ ስርዓቱን ማስፋት የህዝባችንን የኢኮኖሚ ችግሮች መቅረፍ የዲፕሎማሲ ስራችንን በተግባር በመለወጥ የሀገራችን ክብርና ጥቅም በሚያስጠብቅ መንገድ ጠንካራ የዲፕሎማሲ ስራ መስራት ላይ ያተኮሩ ስራዎችን መስራት እንደሚጠበቅብንና ባለፉት ሶስት አራት ዓመታት የታዩ የለውጥ ጭላንጭሎች ወደ ተግባራዊ ለውጥ እንዲቀየሩ ማድረግ እንደሚገባና ለዚህም አመራሩ በጣም በቁርጠኝነት መስራት እንዳለበት የአስተሳሰብና የተግባር አንድነት እንደሚያስ ፈልገው ያለምንም እንቅልፍና እረፍት ሰርቶ የተጀመረውን ለውጥ ታማ ማድረግ እንዳለበት ጉባኤው ተስማምቷል ማለት ነው ጉባኤው በኢትዮጵያ ዘላቂ ሰላም ና የዜጎችን ደህንነት ለማረጋገጥ ትላልቅ የሚባሉ ውሳኔዎችን ማሳለፉንም ዶክተሩ ተናግረዋል ለዚህም የብልጽግና ፓርቲ አመራርና አባላት ሌተቀን መስራት እንደሚገባቸው አቅጣጫ ተቀምጧል ብለዋል በሀገራችን የተለያዩ አካባቢዎች የሚስተዋሉ ጽንፈኝነት ና የዜጎች መፈናቀል እንዲቆም አመራሩ ልዩ ቅዶችን አውጥቶ መስራት እንዳለበትም መግባባት ላይ ተደርሷል ነው ያሉት በሀገራችን ውስጥ ዘላቂ ሰላምና የዜጎቻችንን መረጋጋት ለማረጋገጥ ጉባኤው ትልቅ uh, ውሳኔ ወስኗል በእነዚህ ሂደቶች ውስጥ በተለይ የዜጎቻችንን ሰላምና መረጋጋት ማረጋገጥ ከምንም ጊዜ በላይ ፓርቲው 24 ሰዓት ሊሰራበት እንደሚገባ አመራሩም የቅድሚያ ቅድሚያ ሰላም ሰላምና መረጋጋት ማረጋገጥ ላይ ያለምንም ረፍት መስራት እንዳለበት ቅድሚያ ትኩረት ሰጥቶ መስራት እንዳለበት በዚህም በአሁኑ ሰዓት በተለያዩ የሀገራችን አካባቢዎች ጽንፈኝነትና አክራሪነትን መሰረት በማድረግ እየታዩ ያሉ የዜጎች ጉዳት መፈናቀል መቆም እንዳለበትና አመራሩ ለዚህ የሚያስፈልግ እቅድ አውጥቶ በትኩረት መስራት እንዳለበት እንዳለበትና የዜጎቻችንን ሰላም ማረጋገጥ ላይ ቅድሚያ ሰጥቶ መስራት እንዳለበት ከስምምነት ተደርሷል በዚህ ጉዳይ ላይም አቅጣጫ ተቀምጧል ማለት ነው የኢትዮጵያ የፖለቲካ ባህል በሰለጠነ መንገድ ለማካሄድ የሚደረጉ ጥረቶችን ስኬታማ ለማድረግ የፓርቲው አመራርና አባላት ያለምንም ምረፍት መስራት እንዳለባቸው አቅጣጫ መቀመጡን ጠቅሰው አገራዊ ምክክሩ እንዲሳካም ፓርቲው አጥብቆ እንዲሰራ ውሳኔ ተላልፏል ያሉት በጉባኤው ስምምነት ላይ የተደረሰበት ጉዳይ ሌብነትን የማይሸከም ስርዓት መገንባት መሆኑን ያነሱት ዶክተር ቢቂላ ዜጎችን የሚያንግላታ አገልግሎት አሰጣጥን መቀየር በአቋራጭ ለመክበር የሚሞክሩ አካላትን መታገል የብልጽግና አመራሮችና አባላት ቀዳሚ ተግባር እንዲሆን አቅጣጫ ተቀምጧል ብለዋል በዚህም ሌብነትን የማይሸከሙ ተቋማትን ለመገንባት በልዩ ትኩረት መስራት እንደሚገባ መግባባት ላይ መደረሱንም ገልጸዋል የሀገራችን ኢኮኖሚ ካለበት የስርዓት ስብራት የተነሳ ዜጎችን በኑሮ ውድነት እየፈተነ በመሆኑ የኢኮኖሚ መዛባቱን በማስተካከል በዜጎች ላይ የሚደርሰውን ጉዳት ለመቀነስ መስራት እንደሚገባም አቅጣጫ መቀመጡን ገልጸዋል የኢትዮጵያንን ለዋላዊነትና ሰላምን የሚፈታተኑ የውጭና የውስጥ ኃይሎችን በጋራ መታገል እንደሚገባም አቅጣጫ መቀመጡን አብራርተዋል ሌብነትን የማይሸከም ስርዓት እንገነባለን የሚለው ላይ ሰፊ ውይይት ተደርጓል በተለይ በተለያዩ የሀገራችን አካባቢዎች የሚታይ የሌብነት በአቋራጭ የመክበር በተለያየ አጋጣሚ ዜጎች እንዲጎዱ የሚያደርግና ከመልካም አስተዳደርና ከአገልግሎት አስተጣጥ ጋር በተያያዘ ዜጎችን የሚያንገላታ አሰራር እንዲቀር የሌብነት አዝማሚያና ተግባር እንዲቆም የብልጽግና ፓርቲ አመራሮችና አባላት በቁርጠኝነት መታገል እንዳለባቸውና ሌብነትን የማይሸከሙ ተቋማትን መገንባት ላይ በልዩ ትኩረት መስራት እንዳለብን አጽኖት ሰጥቶ ተወያይተውበታል በዚህም ከስምምነት ተደርሷል በዚህ ጉዳይ ላይም አቅጣጫ የተቀመጠ መሆኑን ለመግለጽ ወዳለሁ የሀገራችን ክብርና ለዋላዊነት ለመዳፈር የሚደረጉ ተጨማሪ እንቅስቃሴዎች ሊኖሩ ስለሚችሉ ኢትዮጵያ ክብሯንና ለዋላዊነቷን ማታስደፍር እንድትሆን በዛ ደረጃ የብልጽግና ፓርቲ አመራር አባላት ተቀናጅተው መስራት እንዳለባቸው ውይይቱ ተነስቷል ማለት ነው ይህንን ለማረጋገጥ ደግሞ ጠንካራ ፓርቲ በአስተሳሰብ በአደረጃጀት በአሰራር ጠንካራ የሆነ ፓርቲና ህብረተሰቡን አንቀሳቅሶ ለአንድ አላማ በጋራ የሚያሰልፍ ለሀገር ሉአላዊነት በጋራ የሚያሰራ ጠንካራ ፓርቲ መገንባት እንዳለብንም በዚህ ውይይት ተነስቷል በዚህ ጉዳይ ላይም ጉባኤው አቋም ይዞ ነው የወጣው ማለት ነው ብልጽግና ፓርቲ ይዞት የተነሳውን የኢትዮጵያ ሁለንተናዊ ብልጽግና የማረጋገጥ ጉዞ መላው ኢትዮጵያን እንዲያግዙ ጥር ይቀርበልም ብለዋል በሚቀጥ ባሉት አመታት ፓርቲውን የሚመሩ አመራሮችን የማዕከላዊ ኮሚቴ እንዲሁም የኢንስፔክሽን ና የስነ ምግባር ቁጥጥር ኮሚቴ አባላትንም መምረጡንም ተናግረዋል በዚሁ መሰረት የብልጽግና ፓርቲ የኢትዮጵያን ሁለንተናዊ ብልጽግና የሚያረጋግጥ ጠንካራ አመራር የመፍጠር ዋና መርህ ስኬታማ የሚያደርጉ 225 የማዕከላዊ ኮሚቴ አባላት መመረጣቸውንም ገልጸዋል ምርጫውም ዲሞክራሲያዊ ና አካታች እንደነበረ ያነሱት ዶክተር ብቄላ ማዕከላዊ ኮሚቴው ኢትዮጵያን የሚመስል ሆኖ መመስረቱንም ተናግረዋል የማዕከላዊ ኮሚቴ አባላቱን ምርጫ ተከትሎ የፓር ፓርቲው 45 ስራ አስፈጻሚ ኮሚቴ አባላትም ተመርጠዋል የስራ አስፈጻሚ ኮሚቴ አባላቱም ኢትዮጵያን የሚገልጹና ከሁሉም የሀገሪቱ አካባቢዎች የተውጣጡ አባላት የተካተቱበት መሆኑን ገልጸዋል በአጠቃላይ ጉባኤው በተነሱ ዋና ዋና አጀንዳዎች ላይ የፓርቲውን አመራርና አባላት እንዲሁም የጉባኤውን የጋራ ውሳኔ የሚያንጸባርቁ የአቋም መግለጫዎችን በማውጣት መጠናቀቁን ዶክተር ብቂላ ተናግረዋል